አትሌት ሰለሞን ባረጋ በ10000 ሜትር ድል ማድረጉን ተከትሎ ከባልደረባችን አሸናፊ ዘላለም ጋር ቆይታ አድርጓል። ጀግናው ይህንን ዓለም መጀመሪያ ላይ ፈርቼ ነበር፣ ምክንያቱም የሪኮርድ ባለቤት ዩጋንዳዊ ቺፕቴጌ በመኖሩ ነው። የኢትዮጵያ ሕዝብ እንኳን ደስ አላችሁ፣ ስለደገፋችሁኝ አመሰግናለሁ። ኢትዮጵያ ዘንበል ስትል ሁሌም ቀና የሚያደርጋት ጀግና በየዘመኑ ይፈጠራል። የወቅቱ ጀግና ደግሞ ሰለሞን ባረጋ ሆኗል። ዩጋንዳዎች አዲስ ዘዴ አዘጋጅተው ወደ ትራኩ ለፍልሚያ ያቀርበዋል። ስቴፈን ኪሳ እንደ ፔስሜከር ሆኖ ዞሩን ማክረር ጀመረ። ርቀቱን እያሰፋው ሲመጣ ሰለሞን ባረጋ ተስፈንጥሮ በመውጣት ፈተሽ ፈተሽ አድርጎ ሁሉንም ነገር ካነበበ በኋላ ምንም እንደማያመጣ ሲረዳ ወደ ቦታው ተመለሰ። 5000 ሜትር ሲቀረው ግዳጅን ተወጥቻለሁ በሚል ኪሳ አቋርጦ ወጣ። ከኋላ በሪሁ አረጋዊ አድፍጠዋል። መሀል ላይ ዮሚፍ ሚዛኑን ለመጠበቅ ኃላፊነቱን ወስዷል። ዙሮች በዚህ ሂደት ቀጠሉ። ወደ መጨረሻው ዙር ተቃረበ። ከወዲያ ማዶ ኮማንደር ሁሴን ሽቦ በሪሁ ውጣ ውጣ ይላል። ከወዲህ ደግሞ እኛለን ሰሌ፣ ዮሚፍ፣ በሪሁ፣ አንበሳ፣ ጀግኖች እያለን ድብልቅልቁን አውጥተነዋል። ተደወለ። ሰለሞን ባረጋ 200 ሜትር ሲቀረው ተስፈንጥሮ ወጣ። ኬንያውያኖች አልቻሉም። ዩጋንዳዎች ግን ተያይዘው ተፈተለኩ። ሰለሞን ባረጋ ጥርሱን ነክሶ ወደፊት ገሰገሰ። በሪሁ አረጋዊም ትንቅንቅ ውስጥ ገባ። በመጨረሻም ይህ ሆነ፣ ወርቅ ለኢትዮጵያ። ሰለሞን ባረጋ በሞፋራ ለሁለት ኦሎምፒክ የተነጠቅነውን የወርቅ ሜዳሊያ ወደ እናቱ ቤት እንዲመለስ አደረገ። የዩጋንዳ ስልትም ውሃ በላው። 27 ደቂቃ ከ43.22 ሰለሞን ባረጋ የገባበት ሰዓት ነው። ሰለሞን እንደ አበበ ቢቂላ እያሟሟቀ ደስታውን ገልጿል። እንዴት ነበር ውድድሩ? ጥሩ ነው። ጥሩ ተዘጋጅተን ነበር። ፈሪቼ ነበረ መጀመሪያ፣ የባለ ሪከርዶች ስለነበሩ ትንሽ እንትን ብዬ ነበር። ብዙም አልተሄደም እንደተባለ። አሪፍ ነው። ለኢትዮጵያ ሕዝብ መልዕክት አስተላል። ያው እንኳን ደስ አላችሁ ነው። የልፋታችሁ አገኝታችኋል። ባለንበት ስደግፉ እንደነበራችሁ እንኳን ደስ አላችሁ ነው። ዛሬ 4x400 ድብልቅ ዱላ ቅብብል ናይጄሪያ አዲስ ዘዴ አምጥተው ነበር። ሌሎቹ ሴቶች ሲያሰልፉ ናይጄሪያ ጣልቃው እንዳስገብተው ልዩነቱን አሰፉ። በወንዶች ተራ ደግሞ ናይጄሪያ ሴት አሰለፉ። ትንሽ ቀድማ ከሮጠች በኋላ 200 ሜትር ላይ ሁሉም ጥለዋት ተፈተለኩ። ናይጄሪያ የመጨረሻ ደረጃን ይዛ ማጣሪያውን ማለፍ ሳትችል ቀረች። ዘዴዋ ፉርሽ ሆነ። ዩጋንዳም እንደ ናይጄሪያ ተበልታለች። በጠዋቱ መርሃ ግብር አሰልጣኝ ሁሴን ሽቦ ሂውሚዲቲ 84% መሆኑ ቢያሳስበውም ይህ ውጤት ለሌሎቹም ድሎች መሰረት በመሆኑ የግድ ማሸነፍ ይኖርብናል ሲል አወጋን። የተናገረውም ሆነና አይናችንን በወርቅ ገልጠናል። ዩጋንዳዎች ብርና ነሐስ ሲያገኙ በሪሁ አረጋዊ አራተኛ፣ ዮሚፍ ደግሞ ስምንተኛ ሆነው አጠናቀዋል። አለገና አለገና፣ የለተሰንበትም አለገና፣ ለሜቻም አለገና፣ የሙክታርም አለገና፣ የጉዳፍም አለገና አለገና፣ የማራቶን አለገና እያልን ጭፈራ ላይ እንገኛለን። ድል ለኢትዮጵያ!